ማን ነው ግን ለልጆቻችን ሞት ተጠያቂው? ሰራተኞቹ ወይስ ሰራተኞቹን የሚያመጡልን ደላሎች ወይስ እኛ ወላጆች? እኔ ግን እየተባባሰ የመጣው የልጆቻችን በሰራተኞች የመገደል ዋና ተጠያቂ እኛ ወላጆች ነን ብዬ አስባለሁ። ለልጆቻችን የምንሰጠው ቦታ ለስራችን ከምንሰጠው ያነሰ በመሆኑ ይመስለኛል ይሄ ችግር በጣም እየተባባሰ የመጣው። ሄሎ ሳት፣ እንዴት አደርክ? ሰራተኛዋን አገኘህልኝ? ወይ አንተ ደግሞ ሄዳብኛለች ብዬ ሄለ እንዴ? እሺ ታዲያ አደራህን ልክ እንደ ወይን እሸት ታማኝና ልጅ የምትወድ ትሁን። እሺ ኧረ እባክህ እጅ ላይ ናት። በል ሳትወድቅብህ ቤት ውሰድና ጣልልኝ። አዎ ካስሻለ እኔ ስራ ልሄድ ቸኩያለሁኝ። ወይ አንተ ደግሞ ሰርቪስ ያመልጠኛል። አንተ አድርሳት ኪየ፣ ቶሎ ቶሎ ብላና ጨርስ እንጂ ስራ ትቼ ነው የመጣሁት አላልኩም እንዴ? ቶሎ ቶሎ ብላና ጨርስና ከነባቢ ጋር እየተጫወት ጠብቀኛል። ወይንሸት እኮ ቤተሰቦቿ ጋር ይላኩ ደግሞ በእሷ ፋንታ ቆንጆ የምታጫወት ተረት የምትነግረን ሌላ ሞግዚት ይመጣላለሽ። ኪያ፣ እኔና እናት እኮ ስራ ነን። ከዚህ በፊት ነግሬ አይደል እንዴ? ነው ሊሉ እንደ እንት ስራ አውቃለሁ ኪዬ፣ ለአንተ ጊዜ አልሰጠንም። በአሁኑ እሷ ባይመቻት እንኳን እኔ ቆንጆ የልጆች መጫወቻ ቦታ ወስድሃለሁ። እሺ ብዬ አልፈልግም። ለምን ኪዬ? ወስድሃለሁ እያልክ ከምታጓጓኝ ዝም አትልም? በቃ ዝም በል። ሰላም። እሳቱን የላከሽ ማለቴ ደላለው? አዎ። ወይኔ በጣም ቆንጆዬ ልጅ ነው። ይቅርታ፣ በጣም ጻልይ ስለምወድ ነው። ጥሩ ነዋ። በዚህ አይነት ለልጃችን ጥሩ ሞግዚት አገኘን ማለት ነው። ክፍልሽን ላስተካክልልሽ። እስክመጣ ድረስ እኔ ላጉርሰው? እስኪ እባክሽ አንቺን እሺ ካለሽ እስኪ ሞክሪልኝ። እኔንማ በጣም አስቸገረኝ። ቤቢዬ፣ ለምንድን ነው ምግብ አልበላ የምትለው? ጎበዝ፣ ለምንድን ነው የማበላው? እኔ እኮ ምግብ የማይበላ ህፃን እኮ አልወድም። እምቢ ካልክ ግን ግርፍ ነው ማድረግ። ግን እኮ ወይንሸት አትገርፍኝም ነበር። ትሰማኛለህ? እኔ ወይንሸት አይደለሁም። ስሜ ዝናሽ ነው። ስሜ ማን ነው? ስሜ ማን ነው? ዝናሽ። ውይ የኔ ቆንጆ፣ አስደነገጥኩ አይደለ? በጣም ይቅርታ። እሺ አሁን ግን ምግብን ብላ፣ ካነሰብ ደግሞ ጨምራለሁ። እሺ አሁን ክፍች ተዘጋጅቶልሻል። አንቺ እውነትም ለአንቺ ይበላልሽ አለ። ያይ ነስተምቻለሁ። ጥሩ ራቱን ሰበላሽ? መቼም ሳላበላ ደስተኛ በደንብ ነው የበላው። በፊት የነበረች ልጅ ተረት ተረት አውርታ አጫውታ ነበር የምታስተኛው። እንግዲህ እኔም ከነገ ጀምሮ የህፃናት ተረታት መለማመድ ጀምራለሁ። ይቅርታ ስራ በዝቶብኝ ተያያሽን ሳላገኛት ቀረው። ለነገሩ ነገ ከነገ ወዲያ ይደርሳል። ወደ መኝታሽ መሄድ ትችያለሽ። አመሰግናለሁ አለምዬ። እኔ ግን ለምዶብኝ አሰሪዎቼን እትዬ ገለሜል እያሉ ማቆላመጥ አልችልበትም። ችግር የለም አለም ብለሽ ልጠሪኝ ትችያለሽ። እሺ ደህና ደሪ። ደህና ደሪ። ማሬ ስራ ይበቃም? ጨርሻለሁ ማሬ። እኔ የምልህ ግን አዲሷን ሰራተኛ እንዴት አየሃት? ጥሩ ብትመስልም የሆነ ወጣ ያለ ነገር ያላት ትመስላለች። ያን ከወደደችልም በቂ ነው። አሁን አንተኛ ወይ አንተ ደግሞ ጨርሻለሁ አልኩ እኮ። ታውቆሻል ግን መኝታ ቤታችን መገናኛችን ከሆነ እኮ ቆየ። ነገ የሚቀርብ አስቸኳይ ሪፖርት ስለሆነ እኮ ነው። ይኸው ጨርሻለሁ። ያወራሁት ነገር ቀል መስሎኝ ቢሆን ኖሮ አብሬሽ ብስቅ ደስ ባለኝ ነበር። ምን ተፈጠረ? ላጉርስ? አይ በቃኝ። ለምን አባ ነው የሚበቃ? እንዲሁም ይህን ሁሉ መጨረስ ያለብህ
ይህን ሁሉ አልጨረሰውማ። ትጨርሰዋለሁ አልጨርሰውም? እሺ ጨርሰዋለሁ። የኔ ቆንጆ አስደነገጥኩ አይደለ? ብላና ጨምርላለሁ። እሺ። አይ በቃኝ፣ ጠግቤ የለም። አይ አሁን ግን እንጣላ ነው፣ ብላ። አለበለዚያ ግን ዱላ ይዤ እመጣለሁ። እሺ በላለው። እባክሽ ዱላ አታምጪ። ቤቶች እንዴት ዋላችሁ? ጎበዜ ነኝ ጀግና፣ ብላለኝ። ሀይ ካስሽ፣ እንዴት ዋልክ? መክስ ነገር ልስራለን እንዴ? አረፍ ልበል፣ አረፍ ልበል። ይሻላል። እንደዛ ካልክ መኝታ ቤት ገባና የሚጠጣ ቀዝቀዝ ያለ ነገር ይዤ እመጣለሁ። አይዞ፣ ውሃ ነው ያልኩት። አይ ውሃውም ይቅርብኝ። ትሰማኛለህ አንተ ተኩላ? ስለ እኔ ስለ እናትም ሆነ ለአባት መጥፎ ነገር ብትናገር አልናገር፣ ለማንም አልናገር። ጎበዝ የኔ ልጅ፣ አሁን በል ምግብን ብላ፣ እኔ ደግሞ ካስች ጋር ልሂድ። እሺ እኔ የምልሽ ውዴ፣ ኧረ እባክህ በለውና ይለይለት። ምን ነው ይሄን የምልሽ አላልቃለ? ሰራተኛዋ ግን ማ ዘንዳሽ ጠሩኝ እትዬ። አለም መባሉም ቀረ። ምንስ የቤታችሁ ገረድ አይደለው? ልኬንማ ማወቅ አለብኝ። ክያይ ተኝቷል? አዎ ተኝቷል። ክያ በላ፣ ክያ ጠጣ፣ ክያተኛ ብለን ከመጠየቅ ውጪ ስራችንን ተወት አድርገን አንዳንዴ እንኳን ዙር ብለን ልጆቻችንን ለማየት ጊዜ የለንም። ምክንያቱም ወልደን ጥለናቸዋል። ፍቅር አጨረሽ ማይበቃም እንዴ? ወይ አንተ ደግሞ 30 ደቂቃ የምታገሳቅት ሆኖ። 30 ደቂቃ ካልሽኝ በኋላ እኮ 30 ደቂቃ አለፈ። የሳሎን አይበቃም እንዴ? ምን ነው ስራሽን መኝታ ቤት ባታመጪው? በቃ አንዴ ችክ ካልክ መመለሻ የለህም። ሚስት ያጠገብ ይሆን እንዴት ያስችለኛል? ላፕቶፕ ላስቀምጥ። አንቺ መኝታ ቤት ምን ሰሪያለሽ? ጋሼ ማለቴ ካሳሁን መጠጥ እንዳመጣል ሳዞ ነበረ። አዛሃተን? አዎ አዎ። ተይው በቃ እኔ ራሴ አመጣዋለሁ። አንተች ልጅ ግን ጤነኛ ናት? አፈጣ እያየችን ነበርኩ። እሷን ተያት እባክሽ ፍቅር። ይልቅ የቱ ጋር ነበርን? ቆይ ይቺ ልጅ ግን ምንም ቢሆን የተለየ ነገር አላየህባትም? መጠጡን ይነኛ አምጫ አልኳት። አልኩሽ አይደል እንዴ? እኔ አላቅም፣ ግን በየጊዜው ይሆን የተለየ ነገር እያየውባት ነው። መስኪ ዝቅ በል። እናትም እንደዚህ ነው ሽን ያቃጠለች። ቀረብ። ዳዳቱ ጸጉር ቆሾ ልጣበ ብዬ ነው። ቁርስ አርቼላችኋለሁ። በላችሁ? በልተናል። ይኸውልሽ ዝናሽ። አቤት እትዬ። ሁለተኛ ከሁለት ሰዓት በኋላ ወደ እኛ ክፍል እንዳትመጪ፣ ትዕዛዝ እንኳን ብትታዘዥ። ታዛዥ ነኝ ማለት። እናት ግን ችግሯ ምንድን ነው? እኔ ምን አውቃለሁ፣ ግን ጸጉሬ ይበቃል። ገና መቼ መኩ ነው የሚበቃ? ና ጎንበስ በል። በቃኝ። ገና ነው እንደጀመርኩ። ኪዬ በምን አይነት ስቃይ ውስጥ እንዳለፈ እንኳን ለማየት አልሞከርኩም። የእኔ ጥያቄ የነበረው በዛ ሰዓት መኝታ ቤት የምን ልትሰራ መጣች የሚለውን ማጠያየቅ ብቻ ነበር።
ጎንበስ ብዬ ልጅን ስቃይ እንኳን ለማየት ምንም አልሞከርኩም ነበር። ወይኔ ግዬ፣ ቃሌን ባለማክበሬ በጣም ይቅርታ። በአሁኑ ወድ ግን ማለት ነው ቆንጆ ቆንጆ የልጆች መጫወቻ ቦታ ያለበት ነው የምወስድሽ አባቴ። እንዲህ ማሪ፣ ምን ነው ለምንድን ነው ግዬ? ሃሎ፣ እሺ፣ የምን ሰልስት? ለካ ጠዋት ነግርሽኛ ረስቸዋለኝ። ቅርታ። እሺ እሺ። አለምዬ ቤት አይደለም ዛሬ የምታድረው? ምን አገባሽ? ኧረ ሌላ ነገር አይደለም። ቤት የማታድር ከሆነ አራት ቀን መሰረቅ እንሰራ ብዬ ነው። ቀጥ ወደ ስራ ቀጥ። ሳተኛ እንደምጠብቀኝ ግጠኝ ነው ነበር። ማውራት አለብን። ምንድን ነው የምናወራው? ማታ ስለተፈጠረ ነገር ከሆነ ቤቢን አናግሬዋለሁ። በቃ አለቀ። እኔ እና አንቺ እኮ ነው ማውራት አለብን ያልኩሽ። አሁን ስራ አለብኝ፣ አልችልም። ዝናሽ ዛሬ ስራ የለም እንዴ? ቁርስ ልጋብስ ነበር በጠዋት የመጣሁት። ግድ የለም፣ አላስኝ። እየጠጣህ ነው እንዴ? ቆይ ምን ሆነሃል ግን? ዝም ብዬ አሰኝቶኝ ነው። ይልቅ ቁርሱን ጋብሽኝ። የተፈጠረ ችግር አለ እንዴ? አሰኝቶኝ ነው እኮ አልኩሽ። ቁርስ በልተን ወደ ስራ እንሂድ። ስሜትህ ምንም ጥሩ አይደለም። ቆይ ግን ልጄ ደህና አይደለም እንዴ? ደህና ነው። ካላመሽ ገብተሽ የሚገርመው እኮ የምንደነግጠው ልጆቻችን የሆነ ነገር ከሆኑ በኋላ ነው። አምሮብኛል። በአፋትና ክብል ይዘጋል። አምሮብኛል ወይ? አምሮብኛል። ከይና ከናት ማን የሚያምረው ተናገር እንጂ። ከይና ከናት ማን ነው የሚያምረው? አንቺ ታምሪያለሽ። አየህ አይደለ? ስለዚህ እኔ ስለማምር ከናት ይልቅ ካስሽ እኔ ነው የሚወደው። አዎ። ማን ደግሞ ከመኝታ ቤት ተነስተኛ ክፍልና ያለ ተናገር። ማና ብሎ ነው የመጣው? አልመጣም። አሁን ምንም ሳትዋሽ ያየውን ነገር ተናገር። ምንድን ነው ያየው? ተናገር። ምን ይዘጋል? ምንም ምንም እንዳትለኝ ካሁን በኋላ።
ምንም የሚመስል መስማት አልፈልግም ጭራሽ አይቻለኩ ምንድነው ያየው አንቺና አባዬ ተናገር እኔና አባቴ ምን ምንም አላየው ማትበለኝ ሁሉ ነገር አይተዋል ካስሽም ለናት እንዳትናገር ፈርቷል እኔ ለማንም አልናገርም እኔ አንተ ለምን አልችል ጭራሽ አላምንም አንተ ትንሽ ተኩላ እኔ ምንም አላምንም ምንም አንቺ ምንም ታረጋግ ጭቀቀል ናባቴ ምንም ታረጋግ ጭቀቀል አባቴ ድናና አይደል ሂድ ወደ መኝታ ባባዬ ግባ ወደ መኝታ ሂድ ወደ መኝታ ግባ እመጣለሁ እሺ ግባ እሺ አታስማሪ ለሚስት እንደማይናገር ቃል ገብቶልኛል በድጋሚ ለብቻችንን ከፈለከ ደግሞ ያቢ መኝታ ቤት ልቆልፎ ይችላል ምን ትላለህ በቃሽ ነው ያልኩሽ አሁኑኑ ልጄን ለመግደል በመሞከርሽ ከስሻለሁ ነይ ወደ ጣቢያ ነይ ግን ከጋራ ምስጥራና እንዴ አያገባኝም እኔም ራስ ልነግራት ይችላል ነይ አሁኑ ወደ ጣቢያ ነይ ከፈለግሽ ነግራታለሁ ልቀቀኝ ምን ያረክሽ ነው እባክሽ ታይ እንደዚህ አታርጊ አይነ ፖሊስ ጣቢያ ስለምትሆን ተሳስረኝ ንገረኝ እኔና ወይ ፖሊስ ጣቢያ ስለምትሆን ተሳስረኝ እኔ ከፈጠርከኝ መስሎኝ ነበር ንገረኝ እንዴው ታፈቅረኛለህ አታፈቅረኝም እሺ ቅርታ ሁለተኛ እንደዚህ አለ እሺ እንደምታፈቅረኝ ንገረኛ እባክሽ ታይ ንገረኝ አፈቅርሻለሁ ትክክለኛ ሰው በትክክለኛ ቦታ መጣ ለኔ ነገርከኝ ቃል ደግመ ነገራት ለሷ ነገራት ምን እንደምታፈጠው ነገራት ምን ነበር ያልከኝ ነገራት ያወለችኩ አጣፈጥብኝ ነገራት ምንድነው ያልከኝ በርግጥ ባሬ ከነገረኝ ታሪክ ይልቅ የሷ የአምሮ ታማሚ መሆን በጣም አስደንግጦኛል። ሻንጣውን ስንበረብር ነበር የምትወስደውን ኪኒን ያየሁት። አሁን ዝናሽ የአምሮ ህሙማን ሆስፒታል ገብታ ህክምናውን እየተከታተለች ነው። ካሳሁን ሳያቅ የተኛው ከአምሮ ታማሚ ሴት ጋር ነበረ። ሁለት ስተት የሷን አላቅም። እኔ ግን በፍጹም ይቅርታ ላረግለታል። በሱ ከህደት ትዳሬን አጥቻለሁ። ልጄን ግላጣ የነበረው በራሴን ዝላልነት ነው። በመጨረሻም ዋና ማስተላልፈው መልእክት ለቤታችሁ ሰራተኛ ቅጠሩ፣ ለልጆቻችሁ ግን ዋና ሰራተኛ እናንተ ሆኑ። ሌላው ሰራተኛ ስንቀጠር ተያዡ ምናምኑ እንዳለ ሆኖ ቢያንስ ጤነኛ መሆናቸውን አረጋግጠን እንቅጠር። የአይምሮ ህመም በጣም ተለዋዋጭ ባህሪ ስላለው አንዳንዴ እንዳለ እንኳን አይታወቅም። ዛሬ ልጄን በሰራተኛ ምክንያት አጥቼ ቢሆን ኖሮ ገዳዩ አስዋሳተውን እኔ ነበርኩ። አበቃው።